ስብሰባውን በስርዓት ለመምራት የምቸገር ከሆነ እማኑ የኃይል እርምጃ ለመውሰድ እገደዳል ስብሰባ ነው መመሪያ ልታወርድ ምን የሰበሰብክ ገና ስብሰባው ሲጀመር ታዲያ የኃይል እርምጃ ምን አመጣው ተነጋግሮ መግባባት አላቃተን ጋሽ የሰራ አሁ አሉኩ አብት ሞት ሞት ረዘራ የፖለቲከኛና አክቲቪስት ጃዋር መሐመድ ከሰሞኑ ቤቶች በመባል ና ለተከታታይ አመታት ሲተላለፍ በቆየው ተከታታይ የቴሌቪዥን ድራማ ላይ ሳታይር ወይንም ደግሞ የስላቅ ኮሜዲ ለዲሞክራሲ ማበብ ትልቅ አስተዋጽኦ ነው ሲል ቤቶች ድራማን አሞግሷል ይህንን ተከትሎ ጫሊ በላይነህ የተባሉ ጸሐፊ ወይ ጃዋር በቤቶች ድራማ ደግሞ መጣህ በሚል አንድ ጽሁፍ አስፍረዋል የኦፌኮ ፖለቲከኛ ጀዋር መሐመድ ከትላንት በስቲያ በእንግሊዝኛ ቋንቋ የለጠፏት አጭር አስተያየት ቀልቤን ሳበው ይላሉ ጸሐፊ ጫሊ በላይ ነ አስተያየቱ ቤቶች በመባል የሚታወቀው ና በነጥላሁን ጉግሳ በኢትዮጵያ ቴሌቪዥን ዘወትር ቅዳሜ የሚተላለፈውን የመዝናኛ ድራማ የሚመለከት ነው ባልሳሳት ባሳለፍነው ቅዳሜ በተላለፈው የቤቶች ድራማ አንድ ነጠላ መልእክት ጃዋር አስፈንድቋል እናም በፌስቡክ ገጹ የፖለቲካ ሳታይር ወይንም ስላቅ ለዲሞክራሲ ማበብ ትልቅ አስተዋጽኦ እንዳለው ውዳሴ ያቀረበው ደስታውን መደበቅ ባለመቻሉ ይመስለኛል ይላሉ ጸሐፊው ጫሊ በላይ ነ ያው በሱ አረዳድ በድራማው ተቀንጭቦ በቀረበው ንግግር የብልጽግና ፓርቲ ሰዎችን ልክልካቸውን አይነት ስሜት ውስጥ ዶሎታል ጀዋር በአጭር መልእክቱ ኢቲቪ በቀረበው ስላቅ ምክንያት አንድ እርምጃ ሊወስድ ይችላል የሚል መላመቱንም አስቀምጧል። እውነት ለመናገር በእለቱ የተላለፈውን የቤቶች ድራማ አላየሁትም ነበር እናም ወደ ቪዲዮ ክምችት በማምራት ከዩቲዩብ ክፍል ላይ 303 ወንድ ልጅ ቆረጠ በሚል ርዕስ የተቀመጠውን ቪዲዮ ያየሁት የጃዋርን ሙገሳ ካነበብኩኝ በኋላ ነው ይላሉ ሙሉውን ድራማ ካየሁኝ በኋላ ተመልሼ ጃዋር መሐመድ ለእሱ ገረሜታ የፈጠረበትን ከድራማው ክፍል ቀንጭቦ ያስቀመጠውን የቪዲዮ ሊንክ ከፍቼ ተመለከትኩኝ የጀዋርን ትኩረት የሳባው የድራማው ክፍል እንዲህ ይላል ስብሰባውን በስርዓት ለመምራት የምቸገር ከሆነ እማኑ የኃይል እርምጃ ለመውሰድ እገደዳል ስብሰባ ነው መመሪያ ልታወርድ ምን የሰበሰብክ ገና ስብሰባው ሲጀመር ታዲያ የኃይል እርምጃ ምን አመጣው ተነጋግሮ መግባባት አላቃተን ጋሸ ዘራሃሉ እንዴ አሁ አሉኩ አብት ሞት ስብሰባውን በስርዓት ለመምራት የምቸገር ከሆነ የሀይል እርምጃ ለመውሰድ እገደዳለው ሌላኛው ገጸ ባህሪ ገና ስብሰባው ሲጀመር የሀይል እርምጃን ምን አመጣው ተነጋግሮ መግባባት አላቃተን ገና ለገና የቤቱ አባወራንኝ ብለህ ነው የሚል መልስ ይሰጣል ጃዋር በቤቶች ድራማ በተደጋጋሚ ስላቅ እያቀረበ ስለመሆኑ ያስረዳልኛል ያለውን ሌላኛውን የድራማ ክፍል ቀንጭቦ ሊንኩን አያይዟል ኮሎኔሉ የወረዳው ሊቀመንበር ወጣቶችን አስተባብሮ ስልጣን አለቅም ይላል ሌላኛው ገጸ ባህሪ መልስ ሲሰጥ እሱ አይደለም እንዴ ከኔ የተሻለ ብቁ ሰው ከመጣ ስልጣኔን እለቃለው ሲል የነበረው የሚል ምላሽ ይሰጣል እናም ጀዋር መሐመድ ድራማው ለምን የፖለቲካ ሳታየር ሆኖ ሊታየው ቻለ የሚል ክርክር ማቅረብ አልፈልግም ነገር ግን ጥቃቅን ሀሳቦችን በመገጣጠም ድራማው ሊያስተላልፈው የፈለገውን መልእክት አንሻፎ ለራሱ የፖለቲካ አላማ ወደ ማቅረብ መሸጋገሩ የድራማውን እና ተከታዮች ከማሳዘን ያለፈ ውጤት ያለው አይደለም ይላሉ ጸሐፊው ምናልባት በጃዋር እሳቤ የቤቶች ድራማ የተቆነጸለ መልእክት እነ ጠቅላይ ሚኒስትር አብይ አህመድን ሸንቆጥ ያደርጋል በሚል ትርጓሜ ያገኘ መስሎ ታይቶኛል ብልጽግናዎችን በመሸንቆጥ ድራማው የፖለቲካ አላማ ማራመጃ አድርጎ በማቅረብ ጠልፎ ለመጣል የሄደበት ርቀት ግን በግል ያሳዝኖኛል እንደሚታወቀው ቤቶች ድራማ ከአምስት ዓመታት በላይ እድሜን ያስቆጠረ የቤተሰብ ድራማ ነው ቤተሰብ ብዙውን ጊዜ የአገር ተምሳሌትም ነው በየራሳችን ቤት ስለ ውሏችን ስለ ገጠመኛችን ስለ ደስታችን ስለ ሀዘናችን ስለ ኑሯችን ስለ ፖለቲካችን ሀሳብ መለዋወጣችን የተለመደ ብቻ ሳይሆን ተፈጥሯዊ ነው በቤቶች ድራማም የዚሁ አጠቃላይ እውነታ ነጸብራቅ ነው የዕለት ተዕለት ህይወታችንን አዝናኝ በሆነ መልኩ አጣፍጦ ማቅረብ ባለፈው ቅዳሜ የተላለፈው ወደ 34 ደቂቃ ገደማ የሚወስደውን የቤቶች ድራማ ሙሉ ለተመለከተ የጃዋር አረዳድ የተሳሳተና ከጭብጡ የወጣ መሆኑን ይገነዘባል እንዲያውም በድራማው አንድን ምግብ ለመስራት የተለያዩ የቤተሰቡ አባላት ተሰብስቦ በቡድን እንዲደራጅ መደረጉን ያሳይና መደራጀታቸውና ወጥ ወደ መስራት መሸጋገራቸው የቱን ያህል ቀውስ እንደፈጠረ ያሳያል የተሰራው ወጥ በበርበሬ ፈንታ ሚጥሚጣ ተሞጅሮበታል ሁሉም ቡድን የጨመረው ጨው ከልክ በላይ በመሆኑ የተመገቡት የቤተሰብ አባላት መታመማቸውን ያሳያል ይሄ ለኔ የታመመው ፖለቲካችን ነጸብራቅ ወይንም አብነት ነው በአጭሩ መልእክቱ በግርግር በጨረባ ተስካር ውጤት ማግኘት እንደማይቻል ጠቋሚ ነው ውድ አንባቢዎች ይሄም ትርጉሙ የኔ የአንድ ተመልካቹ እንጂ ድራማው ሊያስተላልፈው የፈለገው ጭብጥ አድርጎ መውሰድ እንደማይቻል እንዳትዘነጉብኝ ይፈልጋለሁ ይላሉ ጸሐፊው ጫሊ በላይ ነህ በመጨረሻም የኢትዮጵያ ቴሌቪዥን የለውጥ ማኔጅመንትም በጀዋር የተንኮል መልእክት መደናገጥ ውስጥ ገብቶ አንድ ለእናቱ የሆነውን የቤተሰብ ድራማ ያሰናክላል ብዬ አላምንም እንዲያውም በተቃራኒው ህገ መንግስታዊውን የሀሳብ ነጻነትን በማክበር አዘጋጆቹ ስራቸውን አጠንክረው እንዲቀጥሉ በማድረግ የነ ጀዋርን ሴራ ያከሽፋል ብዬ እየጠበኩኝ ነው ይላሉ ጸሐፊ ጫሊ በላይ ነህ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡኑን እናመሰግናለን